ስለለመኑ እግዚአብሔር ደግሞ መቤታችንን አምጥቶ እነሆ በለገውለት መቤታችንን አሳይቷቸዋል። ጌታ ራሱ ቅዳሴ ቅዱስዋል እና በዚህ ባሉ ትልቅ ነው በዚህ ባል ላይ ልትገኙ። ስለዚህ ዛሬ ሐዋርያት ከመጀመሪያው ጀምሮ እግዚአብሔር ሲመርጣቸው የሚሰጣቸው ኃላፊነት ነበር። ኃላፊነት ነበራቸው ሐዋርያት። ኃላፊነታቸው ምንድነው ብትሉ የመጀመሪያው የህይወት ታሪካቸውን ካያችሁት በመጽሐፍ ቅዱስ የተጻፈውን ታነባችሁት በጣም አነስተኛ በሆነ ዝቅተኛ በሆነ በኑሮ ደረጃ ይኖሩ የነበሩ ናቸው። ብዙዎቹ አሳ አጥምደው የሚኖሩ ሰዎች ናቸው። አሳ እያጠመዱ ይኖሩ ነበረ። ያንን የሚያገኙትን አሳ ነበር እያጠመዱ እየሸጡ ቤታቸውን የሚመግቡ ኑሯቸውን የሚያስተዳድሩት። በዚያውም ላይ ደግሞ ሀገራቸው በሮማውያን ቅኝ ግዛት ተይዞ ነበረ። የእነሱም የኑሮ ዝቅተኝነት ሀገራቸውም እንደገና በባርነት መገዛት እነሱን አሰቅፏቸው ነበር። ስለዚህ በዚህ ህይወት ውስጥ እያሉ ጌታችንና መድኃኒታችን ኢየሱስ ክርስቶስ በሰይጣን የወደቀውንና በሰይጣን አገዛዝ ስር የተጣለውን ህዝብ ነፃ ለማውጣት ሰው ሆኖ ሲመጣ ጌታ ፈልጎ ያገኛቸው እነዚያን ድሆችን ነው የፈለጋቸው። ድሆችን እግዚአብሔር ፈለጋቸው። ድሆችን እግዚአብሔር ፈለገና ጠራቸው። ከአሳ ማጥመድ ጠራቸው። የእሱ አረጋቸው። አስተማራቸው። ሙት ሲያነሳ አሳያቸው። ለምጽ ሲያነሳ አሳያቸው። ወይኑን ወደ ውሃውን ወደ ወይን ሲቀይር አሳያቸው። ጥቂቱን ብዙ አድርጎ አትረፍርፎ ሲያበላ ብዙ ሺህ ተመግቦ ትርፍ ሲያነሱ አዩ። ያ ሁሉ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሐዋርያት አስተማራቸው። ካስተማራቸው 12 ሐዋርያትን መርጦ ነው የሚለው የማቴዎስ ወንጌል ምዕራፍ 10 ዛሬ የተነበበው። ከመረጣቸው እነዚያን ከጠራቸው በኋላ ኃላፊነት ሰጣቸው። ኃላፊነታቸው ድውይ አንጹ፣ ሙት አንጹ፣ ለምጻም አንጹ፣ ወደ እስራኤል ቤት ወደ ነሂዱ፣ ለፍጥረት ሁሉ ወደ ዓለም ሁሉ ይሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ የሚል ኃላፊነት ሰጥቶ ላካቸው። ሐዋርያት በእግዚአብሔር ላይ ሕይወታቸው የተመሰረተ ስለሆነ እግዚአብሔርን ስለወደዱት እግዚአብሔርን ሕይወቴ ስላሉት ጌታም ደግሞ በእነሱ ሕይወት ውስጥ ስላደረ በአፋቸው ጌታ ይናገር ነበር። ወገኖቼ ክፋት ስለሌለባቸው፣ ተንኮል ስለሌለባቸው፣ ለእግዚአብሔር ቃል ዓላማ የቆሙ ስለነበሩ በትክክል የተሰጣቸውን ኃላፊነት ሲወጡ እናያለን። ወንጌልን ሰበኩ። ሲሰብኩ ግን ደግሞ ኃላፊነታቸውን ኃላፊነት ከባድ ነው እንደምታውቁት። ኃላፊነት በጣም ከባድ ነው። በሰዎች ላይ ስልጣን ይዞ ሰዎችን ማወክ አይደለም ኃላፊነት። ስልጣን ይዞ አንዱን መሾም አንዱን መሻር አይደለም ኃላፊነት። አዋቂ ሆኖ ለሌላው እውቀቱን ሲያካፍል ለሌላው መንፈቅ አይደለም አዋቂነት ኃላፊነት። ኃላፊነት ለሁሉም ነገር በእኩልነት የሰዎችን ባህሪ በተመሳሳይ ሁኔታ የሚያስደስታቸውን ነገር ለማድረግ መጣር ነው። የሰውን ፈቃድ መፈጸም ነው። እግዚአብሔር ጌታ መጥቶ ይህንን ያደረገልን ጌታ መጥቶ ከባርነት ነው ነፃ ያወጣ። ስለዚህ ሐዋርያትም ኃላፊነታቸው ለሰዎች መሞት ነበር። የሐዋርያት ኃላፊነት ለሰው ልጆች ሕይወት ራሳቸውን አሳልፈው መስጠት ነበር ኃላፊነታቸው። ወንጌል ማለት ራስን አሳልፎ ለሌሎች መስጠት ነው። ወንጌል ማለት ለሌሎች ፍቅር መሆን ነው። ወንጌል ማለት ጨለማ ለሆነባቸው፣ ቀኑ ለጨለመባቸው ሰዎች ብርሃን መሆን ነው። ኃላፊነታቸው ያ ነበር። ዛሬ ለእኛ ኃላፊነት ሲሰጠን ኃላፊነታችን
ኃላፊነታችን ከሌሎች ሰዎች ሁሉ በልጠን የተመረጥን ነው የሚመስለን። ኃላፊነቱን በአግባቡ የማይወጣ ሰው ወገኖች በጣም ከባድ ታሪክ እስከ መጨረሻው አይረሳውም። ታሪክ አይረሳውም። ስለዚህ ሐዋርያት አንዱ የተሰጣቸው ኃላፊነት እናንተ የዓለም ብርሃን ናችሁ ነው ያላቸው ጌታ። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ብሏቸዋል ጌታችንና መድኃኒታችን ኢየሱስ ክርስቶስ። እናንተ የምድር ጨው ናችሁ፣ ምክንያቱም አልጫ የሆነውን ዓለም እግዚአብሔርን የማያውቀውን ዓለም ቅንነት የሌለውን ዓለም በትክክል ፍርድ የሚያጎለውን ዓለም ፍርደ ገምድል ለሆኑት ሰዎች እነዚያን ሁሉ ሕይወታቸውን የምትለውጡ እውነት የምታስተምሩ ሰላም የምታስተምሩ ፍቅር የምታስተምሩ ወደ እግዚአብሔር የምታቀርቡ የጎበጠውን የምታቀሙ ናችሁ። እናንተ ጨው ሁናችሁ የሰውን ሕይወት የምታጣፍጡ ናችሁ የሚል ኃላፊነት ናቸው የተሰጣቸው። ስለዚህ ሐዋርያት ወገኖችን የእኛን ሕይወት አጣፍጠው እዚህ ያደረሱት እነሱ ናቸው። ክርስቲያን የሆን እነሱ በሞቱባት ቤተ ክርስቲያን ዛሬ እኛ የምንሰበሰብ እነሱ ስለ እኛ በሞቱላት ቤተ ክርስቲያን ነው። እነሱ ስለ እኛ ሞተዋል። እነሱ ስለ እኛ ቤተ ክርስቲያንን ለማጥፋት ቤተ ክርስቲያንን ከትውልድ ወደ ትውልድ እየተሻገረች እንድትኖር ለማድረግ ቤተ ክርስቲያን የእግዚአብሔር ሥጋና ደግሞ የሚፈተትባት እንድትሆን ትውልድ እግዚአብሔርን ሲያመሰግን እንዲኖር ለማድረግ ዝም ብላ የተሰራች ቤተ ክርስቲያን አይደለም። ዓለሙን እናጣፍጣለን ሲሉ ዓለም ይሾክሎ ወቅቷቸዋል። ዓለም ጅሏ ይዞ ቆርጧቸዋል። ዓለም እንቅፋት ሆኖ እግራቸውን እጃቸውን ቆራርጧቸዋል። ዓለም አዋርዷቸዋል። እስር ቤት ወርሯቸዋል፣ ጥሏቸዋል። ነገር ግን እነሱ ደግሞ የቆሙለት ዓላማ ስለነበረ እውነትን ከመናገር ወደኋላ የማይሉ ስለነበሩ ስለ ቤተ ክርስቲያን ስለቆም ቤተ ክርስቲያን እስከዚህ ሰዓት ድረስ ጸንታ ቆማለች። ዛሬ የሐዋርያትን ኃላፊነት ይዞ መስራት ስላቃተን ወገኖች በጣም ምንጣለው። የሐዋርያነት እናንተም ክርስቲያኖች እኛም ካህናት ሁላችን የምንፋቸው ምንጣለው የእያንዳንዳችንን ኃላፊነት በአግባቡ ስለማንወጣ ነው። ዛሬ የእኛ ኃላፊነት የተሰጠን ምን እንደሆነ ታውቃላችሁ? ጠላታችሁን እንደ ራሳችሁ አድርጎ ውደዱ ነው እግዚአብሔር የሰጠው። እርስ በርሳችን እንድንዋደድ ነው እግዚአብሔር የሰጠን ኃላፊነት ሪስፖንሲቢሊቲ። እኛ ልናደርገው የምንችለው ይህንን ነው። የሰዎችን ሕይወት አጣፍጡ። ክርስቲያኖች ናችሁ፣ የሌሎችን ሕይወት አጣፍጡ። ለሌሎች ፍቅር ሁኑ፣ ለሌሎች ሰላም ሁኑ። የመረረውን ሕይወት አጣፍጡት ነው። ለሌሎች መራራ ሁኑ አልተባልንም። ለሌሎች ክፉዎች ሁኑ አልተባልንም። ሌሎች ንፉጎች ሁኑ አልተባልንም። በሌሎች ላይ ሰልጥኑባቸው አልተባልንም። በሌሎች ላይ ራሳችሁን የበላይ አድርጋችሁ አሳዩ አልተባልንም። ከፍ ከፍ ሊል የሚወድ ቢኖር ራሱን ዝቅ ያድርግ ነው የሚል ወንጌል ወገኖች። ከፍ ሊል የፈለገ ክብር ሊያገኝ የፈለገ በእግዚአብሔር ዘንድ ሞገስ እንዲያገኝ ከፈለገ ሰው ራሱን ዝቅ አድርጎ ሌሎችን ያገልግል ነው የሚለን። የተግባባ ነው። ይሄ ነው ሐዋርያት ዛሬ ያሰቡት የሚፈጸምላቸው በትክክል ኃላፊነታቸውን ስለሚወጡ ነው። እኛ እኮ ጸልየን እንኳ ጸሎታችን አይደርስም ብለን የምናንጎራጉር ሰዎች ነን። እግዚአብሔር ብለምነው ሊሰጠኝ አልቻለም ብለን እናንጎራጉራለን። እግዚአብሔር የምፈልገው ይህንን ነበር አልሰጠኝም እንላለን። ለምንድን ነው ያ የሆነበት? ራሳችንን እንጠይቅ። እግዚአብሔር ለምኑ በር አንኳኩ ይከፈትላችኋል፣ ለምኑ ታገኛላችሁ፣ እሹ ታገኛላችሁ ነው ያለ ጌታ። ጌታ የተናገረው ቃል የታመነ ነው ክኖቼ፣ እሱ ለቃሉ የታመነ ነው። ታዲያ ለምንድን ነው የምናንጎራጉረው? ሁልጊዜ ሯጮች፣ ሁልጊዜ ታጋቾች፣ ሁልጊዜ ደካሚዎች የምንሆነው ያሰብነው ሁልጊዜ የማይሟላ በጎደሎ ህይወት የምንኖረው ለምን ይመስላችኋል?
ብሮት ብሮት ተራ ብሮት ቦታ ቦታ ቦርድ ምን እኔ አንድ ቀን ሊሳካልኝ አልቻለም ብለን እናማረቀዋለን እንዳልተባረክን ሁሉ ራሳችንን እንቆጥራለን እግዚአብሔር የረሳን መስሎ ራሳችንን እናይዘው ልጆች አለን እግዚአብሔር ረስቶን አይደለም ወገኖች ኃላፊነታችንን ስለተወን ነው ኃላፊነታችንን እኛ ስላልተወጣን ነው ሌላ እንዳይመስላችሁ በሕይወት ትኖሩ ዘንድ ከእግዚአብሔር በረከትን ታገኙና ትበሉ ዘንድ እርስ በርሳችሁ ተዋደዱ ነው የሚለው እግዚአብሔር ቃል እግዚአብሔር ቃል ስለዚህ ለሌሎች ጨው ሁናችሁ ሕይወታቸውን ቀይሩ ማለት መራራ ሁኑ ማለት አይደለም መራራ አዋቂዎች ዛሬ አዋቂዎች የምንላቸው መራራ ሆነውብናል አዋቂዎች መራራዎች ሆነዋል አዋቂም አንላቸው መራራ ሆነዋል መበላኑ ካህናቱ ሁሉም ፍቅር የቀዘቀዘ ሄደበት ጊዜ ነው አይደለም እንዴ ፍቅር እየቀዘቀዘ